ሰላም ጤና ይስጥልን የተወደዳችሁ የቤተሾው ቤተሰቦች፣ የዛሬው ለታዩ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። በምዕራብ ወለጋ 6 ልጆች በመብረቅ ተመተው ህይወታቸው አለፈ። በምዕራብ ወለጋ ዞን መነሲቦ ወረዳ ውስጥ መብረቅ የአንድ መንደር ኗሪ ሆኖ 6 ታዳጊዎችን መግደሉን ኗሪዎች ተናግረዋል። ኗሪዎች ለቢቢሲ እንደተናገሩት ሟቾቹ ልጆች እድሜያቸው ከ12 እስከ 14 ማዕከል እንደሚገኝ ተናግረዋል። በአደጋው ታናሽ እህቱን ያጣው ቀነን የተባለ ኗሪ አደጋው ከትላንት በስቲያ ሰኞ ዕለት መከሰቱን አስታውሶ የመጨረሻ ልጅ ነች፣ የ7ኛ ክፍል ተማሪና እድሜው 14 ነበር፣ ቤት ውስጥ የቀረችው እሷ ብቻ ነበረች በማለት በቤተሰብ አባላት ላይ የታዳጊዋ ሞት ከፍተኛ ሐዘን መፍጠሩን ይናገራል። ሌላኛው የቀበሌው ኗሪ ኦልጅራ የመብረቅ አደጋው ሲከሰት በአካባቢው ከፍተኛ ዝናብ እንዳልነበር ያስታውሳል። ኗሪውና በአደጋው ታናሽ እህቱን ያጣው ቀነኒ ታዳጊዎቹ በመብረቅ የተመቱት ችግኝ ለመትከል አንድ ላይ ሆነው እየሄዱ ሳለ ነበር ብሏል። ችግኝ ወደሚተከልበት አካባቢ እየሄዱ ሳለ ዝናብ መዝነብ ጀመረ፣ ከዛ ዛፍ ስር ተጠለሉ፣ እዛው ዛፍ ስር እንዳሉ በመብረቅ ተመቱ በማለት ኦልጅራ ይናገራሉ። ከሟቾቹ መካከል አንዱ ወንድ ሲሆን የተቀሩት ደግሞ ሴቶች መሆናቸውንና የቀብር ስነ ስርዓታቸው ትላንት መፈጸሙን ተናግረዋል። የቀበሌው ኗሪዎች ጅራ በአካባቢያቸው አልፎ አልፎ በሚያጋጥም የመብረቅ አደጋ የሰው ህይወት እንደሚያልፍ አስታውሰው ይህን ያህል ቁጥር ያለው ሰው ሲገደል ግን ይህ የመጀመሪያው ነው ብለዋል። አልፎ አልፎ መብረቅ ይወድቃል፣ አንድ ሰው ወይም እንስሳት ላይ ጉዳት ያስከትላል እንጂ እንዲህ አይነት በርካታ ሰዎችን በአንድ ላይ ሲገድል ሰምተን አናውቅም ሲሉ ተናግረዋል። በተለያዩ የኦሮሚያ አካባቢዎች አንድ ሰው በመብረቅ ተመቶ ህይወቱ ሲያልፍ ማህበረሰቡ ሞተው ወይም ህይወቱ አለፈ አይልም። መብረቅ የፈጣሪ ስራ ነው ብሎ ስለሚታመን ነዋሪዎች ፈጣሪን ላለማሳዘን ሲሉ እንኳን ሆነ እንደሚሉ ይነገራል። ኦልጅራም በአካባቢያቸው ተመሳሳይ አስተሳሰብ እንዳለ ይናገራሉ። ማህበረሰቡ መብረቅ የፈጣሪ ስራ ነው ብሎ ያምናል። ሰው በመብረቅ ተመቶ ህይወቱ ካለፈ እንኳን ይባላል። እኛ አካባቢ እንዲህ አይነት ነገር ሲከሰት ፈጣሪ ነው የሚያውቀው፣ ፈጣሪ ወዶታል ተብሎ ይታሰባል ሲሉ ተናግረዋል። በሰሜን ሸዋ ገብረ ጉራቻ ነዋሪ የሆኑት አቶ አህመድ አበራም እርሳቸው በሚኖሩበት ማህበረሰብ ውስጥም ተመሳሳይ እምነት እንዳለ ይናገራሉ። መብረቅ ጉዳት ካደረሰ እንኳን ሆነ ነው የሚባለው፣ የፈጣሪ ስራ ስለሆነ ከተኮነነ አደጋው ዳግም ይከሰታል ተብሎ ነው የሚታመነው በማለት አስረድቷል። በሱዳን ያሉ ኢትዮጵያውያን ስደተኞች ቁጥር ቢቀንስም ስደተኞቹ የት እንደገቡ እንደማያውቅ የተመድ ስደተኞች ኮሚሽን አስታወቀ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በሱዳን በሚገኙ ካምፖች ውስጥ የነበሩ ኢትዮጵያውያን ስደተኞች ቁጥር ቢቀንስም ነገር ግን እነዚህ ስደተኞች በአሁኑ ወቅት የት እንደሚገኙ እንደማያውቅ ገልጿል። ድርጅቱ ይህን ያለው መንግስት በሱዳን ለስደተኞች የሚሰጥ መታወቂያን የያዙ ግለሰቦች ከህወሓት ጎን ተሰልፈው እየተዋጉ ነው ማለቱን ተከትሎ ባወጣው መግለጫ ነው። የውጭ ጉዳይ ሚኒስቴር ሰኞ ዕለት ባወጣው መግለጫ UNHCR የሚሰጠውን የስደተኞች መለያ መታወቂያን የያዙ ታጣቂዎች ከሱዳን ድንበር ተሻግረው ወደ ቤንሻንጉል ጉሙዝ ክልልና አማራ ክልል ገብተዋል ሲል ወንጅሏል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለዚሁ ምላሽ ባወጣው መግለጫ ከስደተኞች መጠለያ ጣቢያ የሚወጡ ስደተኞች የት እንደሚሄዱ የሚያረጋግጥበት መንገድ እንደሌለው አስታውቋል። ባለፉት ጥቂት ወራት በሱዳን የስደተኞች መጠለያ የሚገኙ ኢትዮጵያውያን ስደተኞች ቁጥር በተወሰነ ደረጃ እንደቀነሰ ገልጸው UNHCR ወደ ትውልድ ሀገራቸው የተመለሱ ስደተኞችን ጨምሮ ከስደተኞች መጠለያ የወጡ ግለሰቦች የት እንዳሉ ማረጋገጥ አይችልም ሲል ምላሽ ሰጥቷል። ተመድ በመጪዎቹ ጥቂት ወራት ውስጥ ከ13.6 ሚሊዮን በላይ ዜጎች የምግብ እጥረት ይገጥማቸዋል አለ። በመጪዎቹ 6 ወራት በኢትዮጵያ ተከስቶ ለረጅም ጊዜ በዘለቀው ጦርነት፣ በኮቪድ-19 ወረርሽኝ፣ በበረሃ አንበጣ፣ በገበያ አለመረጋጋት፣ በዋጋ ግሽበት፣ በድርቅና በጎርፍ አደጋ ምክንያት ከ13.6 ሚሊዮን በላይ ዜጎች ለምግብ እጥረት አደጋ ሊጋለጡ እንደሚችሉ የተባበሩት መንግስታት ድርጅት የዓለም ምግብ ድርጅት አስታውቋል። የዓለም ምግብ ድርጅት ማክሰኞ ጳጉሜ 2 ቀን 2013 ዓ.ም በድረገጹ ባወጣው ሪፖርት በኢትዮጵያ በመጪዎቹ ወራት ሊከሰት የሚችልን የረሃብ አደጋ ለማስታገስ 426 ሚሊዮን ዶላር ከለጋሽ ድርጅቶች እንደሚፈልግ አስታውቋል። በሰሜኑ የሀገሪቱ ክፍል 7 ሚሊዮን ዜጎች ለረሃብ አደጋ መጋለጣቸውንም ድርጅቱ ገልጿል። ድርጅቱ በተጨማሪም በዚሁ አካባቢ ከፌዴራል መንግስትና ከክልል ኃላፊዎች ጋር በመነጋገር በአፋር ክልል ለ530 ሺህ ዜጎች እንዲሁም በአማራ ክልል ለ250 ሺህ ዜጎች በአፋጣኝ የዕለት ደራሽ ምግብ ለማቅረብ እየሰራሁ ነው ብሏል።
ነገር ግን ከለጋሾች የሚፈለገው የገንዘብ መጠን ካልተገኘ የድጋፍ ፈላጊዎች ቁጥርም ከፍ ሊል እንደሚችል አስታውቋል። በትግራይ ክልል ያስቸኳይ ምግብ እርዳታ ለሚያስፈልጋቸው 5.2 ሚሊዮን ዜጎች ቀጣይ እርዳታ ለማድረስ እየሰራ መሆኑን በመግለጽ እሁድ ነሐሴ 30 ቀን 2013 ዓ.ም ወደ ክልሉ የገቡ 100 የጭነት ተሽከርካሪዎች እስኪደርሱ ድረስ በመጋዘኖች የነበሩ የእርዳታ ምግቦች አልቀው እንደነበር በሪፖርቱ ገልጿል። የድርጅቱ የምስራቅ አፍሪካ ዳይሬክተር ማይክል ዳንፎርድን ጠቅሶ የወጣው ሪፖርት የፌዴራል መንግስትና የአፋር ክልል የበላይ ኃላፊዎች ወደ ትግራይ የተላኩ ጭነቶች ቦታው እንዲደርሱ ላደረጉት እገዛ ምስጋና አቅርበዋል። ይሁን እንጂ በፌዴራል መንግስትና በአፋር ክልል ትብብር አሁን እየተደረገ ያለው ጥረትና እገዛ ቀጣይ የማይሆን ከሆነ በሚሊዮን ለሚቆጠሩ ዜጎች የዕለት ደራሽ ምግብ ለማድረስ እንደማይቻል በሪፖርቱ ተመልክቷል። የዓለም ምግብ ድርጅት በትግራይ ክልል ከአጋር ድርጅቶች ጋር በመሆን ቀጣይ የሆነውን እርዳታ ለ3.9 ሚሊዮን ዜጎች ማከፋፈል መጀመሩን አስታውቋል። የዓለም የምግብ ድርጅት ከለጋሽ አካላት የሚፈለገውን 426 ሚሊዮን ዶላር ካላገኘ አሁን እርዳታ እየተደረገላቸው የሚገኙ 4 ሚሊዮን ዜጎች ሕይወት አደጋ ላይ ሊወድቅ እንደሚችል በሪፖርቱ ተገልጿል። በሕገ ወጥ ተግባራት ላይ ተሰማርተዋል በተባሉ ከ80 ሺህ በላይ የንግድ ተቋማት ላይ እርምጃ መወሰዱ ተገለጸ። ያልተገባ የዋጋ ጭማሪ ባደረጉና በሕገ ወጥ ተግባር ውስጥ ሲሳተፉ ነበሩ በተባሉ ከ80 641 በላይ ተቋማት ላይ እርምጃ መውሰዱን የንግድና ኢንዱስትሪ ሚኒስቴር ገልጿል። በኢፌድሪ የንግድና ኢንዱስትሪ ሚኒስቴር የሚኒስትሩ ኮሚኒኬሽን አማካሪ ወንዳጥር መኮንን እንደገለጹት ዶላርና ምርት የደበቁ ያልተገባና ምክንያታዊ ያልሆነ የዋጋ ጭማሪ በማድረግ ለህወሓት ድጋፍ የሚያደርጉ አካላት ላይ እርምጃ እየተወሰደ ነው ሲሉ ተናግረዋል። በዚሁ መሰረትም 80641 የንግድ ድርጅቶች ላይ የእገዳ፣ 520 የንግድ ድርጅቶች የንግድ ፈቃድ ስረዛ፣ 257 የንግድ ድርጅቶች ላይ ደግሞ የእገዳ እርምጃ እየተወሰደባቸው መሆኑን ገልጸው በ2230 የንግድ ተቋማት ላይ ክስ መመስረቱን ተናግሯል። ከፌዴራል ፖሊስ፣ ከመረጃና ደህንነት፣ ከገቢዎችና ጉምሩክ ባለስልጣንና ከሁሉም ባለድርሻ አካላት የተውጣጣ በሚኒስትሩ የሚመራ ግብረ ኃይል ተዋቅሮ የተጠናከረ እርምጃ እየተወሰደ መሆኑም ተገልጿል። በአብዬ ግዛት የተሰማራውን የኢትዮጵያ ሰላም አስከባሪ ጦር ለመተካት መስፈርቱን የሚያሟሉ ሀገራትን ማፈላለግ መጀመሩን የተባበሩት መንግስታት የሰላም ማስከበር ተልዕኮ አስታወቀ። የተልእኮው ረዳት ሚኒስትር ጃን ፒየር እና የተባበሩት መንግስታት የአፍሪካ ቀንድ ልዩ መልእክተኛ ፖርፋይት ኦናንጋ የተመራ ዓለም አቀፍ የልዑካን ቡድን ትላንት ማክሰኞ በካርቱም ከጠቅላይ ሚኒስትር አብደላ ሐምዶክ ጋር ተወያይቷል። ውይይቱ በአብዬ ግዛት ስለተሰማራው የኢትዮጵያ ሰላም አስከባሪ ጦር ጉዳይ ላይ ያተኮረ ነው። ሱዳን የኢትዮጵያ ሰላም አስከባሪ ጦር በሌላ እንዲተካ መጠየቋና ጥያቄያችን ተቀባይነት አገኘ በሚል የሀገሪቱ ውጭ ጉዳይ ሚኒስትር መርየም አልሳዲቅ አልመህዲ ማስታወቃቸው ይታወሳል። ኢትዮጵያ ሰላም አስከባሪ ጦሯ የሚወጣ ከሆነ የሚወጣው ተገቢውን ክብር አግኝቶ እንደሆነ መግለጿ ይታወሳል። የሶማሊያ ፕሬዝዳንትና ጠቅላይ ሚኒስትር በብሔራዊ ደህንነት ሹመት ዙሪያ ወደ አለመግባባት አመሩ። ፕሬዝዳንት መሐመድ ፈርማጆና ጠቅላይ ሚኒስትር መሐመድ ሐሰን ሮቤ ወደ አለመግባባት ያመሩት በሶማሊያ ብሔራዊ ደህንነት ኃላፊ ሹመትን አስመልክቶ ነው። መሪዎቹ ከአንድ ወር በፊት በሞቃዲሾ በተፈጸመ ግድያ ዙሪያ የሀገሪቱ የደህንነት ኃላፊ ፉአድ ያሲንን ኃላፊነቱን አልተወጣም በሚል ከስልጣን መነሳቱን ተከትሎ ነው። ፉአድ ያሲንን ከስልጣን ያነሱት ጠቅላይ ሚኒስትር መሐመድ ሐሰን ሮቤ የሀገሪቱ የደህንነት ተቋም የስራ ባልደረባ የደረሰችበት አልታወቀም፣ ተጨማሪ ምርመራ እንዲደረግም ኃላፊው ተባባሪ አይደሉም ሲሉ ተናግረዋል። በዚህም ምክንያት ጠቅላይ ሚኒስትሩ ለብሔራዊ ደህንነት ተቋም ሌላ አዲስ አመራር መሾማቸውን ተከትሎ ፕሬዝደንት መሐመድ ፈርማጆ ሹመቱ ህገ መንግስቱን የጣሰ ነው በሚል ውድቅ አድርገዋል። ይህ በእንዲህ እንዳለ ፕሬዝደንቱ በጠቅላይ ሚኒስትሩ የተባረሩትን የደህንነት ሹም የጸጥታ አማካሪያቸው አድርገው መሾማቸው የመሪዎቹን ልዩነት እንዲባባስ አድርጎታል። አፍሪካ ህብረትና የመንግስታቱ ድርጅት የሶማሊያ ከፍተኛ አመራሮች ጉዳዩን በውይይት እንዲፈቱ ጠይቋል። ፕሬዝደንት መሐመድ ፈርማጆና ጠቅላይ ሚኒስትር መሐመድ ሐሰን ሮብሌ ወደ አለመግባባት ያመሩት ካሳለፍነው ሚያዝያ ወር ጀምሮ ሲሆን ፕሬዝደንቱ የስልጣን ጊዜያቸውን በሁለት ዓመት ማራዘማቸውን ተከትሎ ነበር። በኮሮና ቫይረስ ምክንያት የተራዘመው የሶማሊያ ፕሬዝዳንታዊ ምርጫ ከአንድ ወር በኋላ እንዲካሄድ ስምምነት ላይ ቢደረስም በብዙ ምክንያቶች ምርጫው በድጋሚ ተራዝሟል።
ታሊባን ሴቶች ያልተካተቱበት አዲስ መንግስት መመስረቱን አስታወቀ። ታሊባን ካቡል ከተቆጣጠረ በኋላ በትላንትናው ዕለት እንዳስታወቀው ሟቹ የቡድኑ መስራች ሙላህ ኦማር የቅርብ ረዳት የነበሩትን መሐመድ ሐሰን አክዋንዳን የአፍጋኒስታን አዲስ ጊዜያዊ መሪ አድርጎ ሾሟል። በትላንትናው ዕለት የታሊባን ቃል አቀባይ ዛቡላህ ሙጃሂድ የካቢኔው አባላትን ይፋ ያደረጉ ሲሆን የታሊባን ቀደምት አባላት አብላጫውን ቦታ ይዘዋል። ታሊባን በተመሰረተው አዲስ መንግስት ውስጥ አንድም ሴቶች አልተካተቱበትም። በኤፍቢአይ የሚፈለጉትን ሰራጁዲን ሐቃኒን የሀገር ውስጥ ጉዳይ ሚኒስትር ተደርገው ተሹሟል። ሐቃኒ ኔትወርክ የተባለውን የሽብር ቡድን የሚመሩት እኚህ ሰው ከነ ቡድኑ አሜሪካ በጥቁር መዝገብ ላይ አስፍረዋለች። የታሊባን መስራች የሟቹ ሙላህ ኦማር ወንድ ልጅ ሙላህ መሐመድ የመከላከያ ሚኒስትር ተደርገው ተሾሟል። በኳታር ዶሃ የታሊባን ተደራዳሪ የነበሩት አሚር ካን ሙታቂ የውጭ ጉዳይ ሚኒስትር ተደርገው ተሾሟል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።